ካራማናን ጪፍቱ ጆብየ ቢቲን ቢቲን ጎተ ጀድሜሳ ዱቢ መላም ቢየክቱ ናማትክን ጎታ ኔ ስሜ ሲሳማና ባላለሁኝ በደዋ ጨፋ ወረዳ በገርቢ ቀበሌ የእንስሳት እርባታ ባለሙያ ነኝ። ዛሬ መልካ ዲፖ የምትባል እዛው ገርቢ ቀበሌ ውስጥ መልካ ዲፖ በመትባል ልዩ ቦታ ላይ ተደራጅተው የሚሰሩ የሴቶች ማህበር የዶሮ ጫጩት አሳዳጊዎች ማህበር አሉ። ስለነሱ አጠቃላይ ስራ እንቅስቃሴ ልምድ አካፍላችኋለሁ። አውይ አፌት ማነው? ሶሊ አንተን መጣ እንዴ? ደህና ነህ? መጣ አለኛ እኮ እየጠበኩ ነበር። በጠዋት ነበር የቀጠርኩ። አዎ በጠዋት ነበር የመጣሁትና እዛ ቤታችሁ ሲሄድ ወደዚህ እንደመጣችሁ ነው የነገሩኝ። ቀጥታ ወደዚህ እስከመጣ ድረስ ትንሽ ሰዓት ሄደብኝና አሁንም የመጣሁት ጫጩት የአንድ ቀን ጫጩት እዚህ እንደገባ ነው። እነሱን ስታሳድጉ ያለውን ነገር አጠቃላይ ልምድ ለመውሰድ ነው። ና እንኳን ደህና መጣ። ና ግባ። ይሄን እየረገጥክ እንደዚህ እያረግ ወደዚህ እንዲያርገህ ትገባለህ። ይሄ ምንድን ነው ጥቅሙ? ይሄን መርገጡ ምን ለምን አስፈለገ? ያስፈለገው ጫጩቶቹ የአንድ ቀን ጫጩት ስለሆኑ በሽታ እንዳይተላለፍ ይሄን እየተረገጠ ይገባል። ዶሮቹ እንዳይተላለፍ በሽታ እንዳይተላለፍ ነው። አሁን እዚህ እየረገጥክ ትገባለህ። ዶሮቹ የአንድ ቀን ጫጩት ናቸው። አያ ይሄው የመጀመሪያው ነው። ኦድ ያለ አሳይሃለሁ። ይሄ የመጀመሪያው ነው። እሺ እሺ። ጆብየ ጆባ ጆብ ጌታ ማክቲምቲም ና ሁለተኛውን አሳይሃለሁ ብዬ ነው ወደዚህ ስንገባ። ይሄ ነው? አዎ ይሄ ነው። ይሄ ደግሞ ምንድነው? እዛ ቀደም ረግጠን መጣን አይደል? ሁለተኛ ይሄ ለምን አስፈለገ? ያነኛው ከውጪ መዳ እንዲህ የቀመጣውን እንት ይሄ ሁለተኛው ጥቅሙ እንዲህ እየነካን እዚህ መካከል ያለውን ምናምን እንዳይነካው ነው። ሁለተኛው ይሄ ጥሩ ነው። ለዶሮቹ እንክብካቤ ይሰጣል። ሌላ ቆሻሻ ወደዚህ እንዳይገባበት ነው። እንደዛ ነው? አዎ። ይሄን እያሳየው ይሄው ይሄ እሳቸው ማንከባከቢያ ነው። ይሄ ቤታቸው ነው? ይሄ ቤታቸው ነው። እዚህ ነው የሚቆዩት? እስከ ጫጩቶቹን ተማት በፊት እዚህ ነው ያስቀመጥናቸው። እና አላሳይህ እዚህ አሁን ይሄ ከመጀመሪያ ዶሮቹን እዚህ ነው የምናስቀምጣቸው። 200 ዶሮ እንደመጡ ተቀብለን እዚህ እናስቀምጣቸዋለን። እንደመጡ እዚህ ነው የሚገቡት። ዝም ብላችሁ እዚህ ስምንቶ ላይ ነው የምትለቁት? እንዴት ነው እንደዚሁ ዝም ብላችሁ ነው የምትለቋቸው? ሳጋትሮ አለ። ያን ሳጋትሮ እንጎዘጉዝላቸዋለን እንዲሞቃቸው ማለት ነው። ይሄን አርጋ አስፈላጊነቱ አሁን በዚህ ውስጥ ባይገቡና ሳጋትሮ ባይደረግ ዝም ብለው ቢለቀቁ ምን ችግር አለ? ሙቀት አይሰጣቸውም። ሳጋትሮ ተለለው ያልቁብናል ብለን ይሄን ሳጋትሮ ጎዝጉዘን ሰገራቸው ምናምን እንዳይለንት እንዳይላቸው እንዲሞቃቸው እንደናት ሆነው እንዲሞቃቸው ብለን ይሄን አለ። ሳጋትሮ አይሆንም፣ ስምንቱ ላይ ለመሆን አይቻልም። ሳጋትሮ ብቻውን በቂ ነው አይደለም። ይሄ ሳ ምንድነው ጥቅሙ? ይሄ ጥቅሙ ሙቀት ይሰጣቸዋል ለጫጩቶቹ። ለጫጩቶቹ ይሄ ለጫጩቶቹ ጥቅም አለው። አሃ ሙቀት ብቻ ነው የሚሰጣቸው? ሙቀት ይሰጣቸዋል። በቃ እሳቸውም ደህና ይሆናሉ፣ ይንከባከባሉ። እኛም እናያለን። ሳጋትሮው ላይ ጭድ እናደርጋለን። ከጭዱ በላይ ደግሞ ለእሳቸው ሙቀት እንዲሰጣቸው ይሄን ሲነደድ ያድራል። እዚሁ ነው የምናድረው እኛ። ወዲያ እቀየ እናድራለን። ለሊት ለሊት እየተነሳ እናያቸዋለን እንዲከባከቡልን። ይሄ እዚህ ውስጥ 15 ቀን ተቀምጠዋል። አሁን እዛ ደግሞ ና አላሳይህ። ከ15 ቀን በኋላ እዛ ነው የሚገቡት? እዛ ይገባሉ። እዛ ይገባሉ። መመገቢያቸውንና ውሃ መጠጫቸውን አሳይሃለሁ። ጆብየ
ማግድምድም ጆብዬ ዋኖፊ ጆባጆ። አሁን ይሄው ዶሮቹ የወሰር ናቸው። የአንድ ቀን ፍልፍል ናቸው። አሁን 45 ቀን ሊሆኑ ሁለት ቀን ነው የቀራቸው። 2710 ብቻ ነው የሞቱብን። ይሄው እያንከባከብን በጥዳት ይዘናቸው ሌት ቀን እያንከባከብናቸው ዙሳቸው አጠገብ በመቀመጣችን ይሄን ያህል ይሄው ዶሮቹ በእንክብካቤ ይዘናቸዋል። ይሄ ናቸው። በጣም ጥሩ ነው። በጣም ጥሩ ነው። ንጽህናውን በጣም በተጠበቀ ሁኔታ ነው ማለት ነው። እንትን የምትሉት ታጸዳላችሁ ማለት ነው። ቤታቸውንም መኗቸውንም ማለት ነው። በጣም ጥሩ ነው። ዶሮቹ ይሄው እንደዚህ ሆነዋል፣ አደርገዋል። ይሄ የመመገቢያቸው ነው። ከዛ አሁን 43 ቀን ናቸው ነው ተዝስ ተመጡ። ስንት ዶሮ ናቸው አጠቃላይ? 2050 ናቸው። አድገዋል። አንቺ በጣም ነው ያደጉት። በጣም አድገዋል። እንዴት ስንት 43 ቀን ናቸው ይሄን ያህል ያደጉት? አዎ። አረ በጣም ጥሩ ነው። በጣም ነገር ይሄ መኖ መኖ መጨመሪያቸው ነው አይደለ? አዎ። ይሄው እንደዚህ ሲያረግ እንዲህ አድርገን ይሄው ዝስ እንጨምራለን። ዙሪያውን በዚህ ሲጨመር ታች ነው የሚወጣው። በዚህ ይወጣ። ዙሪያውን ደግሞ ዶሮቹ በዚህ ይመገባሉ። እኛ ከዚህ ነው የምንጨምር። ይሄው እንደዚህ ስንጨምር ማለት ነው። በዚህ ዙሪያውን ይወጣላቸው። መኖ አይባክንም። በየስንት ቀኑ ነው ይሄን የምትቀይሩላቸው? መኖ ሲያልቅባቸው ይሄን አሁን እንግዲህ በሁለት ቀን እናጥባና እንቀይርላቸዋለን። እየታጠበ በሁለት ቀን? አዎ በሁለት ቀን በሁለት ቀን ነው የምናጥበው። ሁሉንም ነው? አዎ። በጣም ጥሩ ነው። በጣም ጥሩ ነው። አሁን ሌላ ደግሞ ማሳይህ መጠጫቸውን እንደር ይሄው ይሄ ውሃ መጠጫ ነው። እንደዚህ ያደርጋሉ። እንደዚህ ይሄ ውሃ መጠጫቸው ነው። ነው ውሃውን በይ ነው የምትጨምሩት? ውሃውን እዚህ ነጩ ላይ እንጨምራለን። ከፍታችሁ? ከፍተን እንጨምራለን። ኦኬ። ከዛ ላይ እንደ ይሄን እንገጥማለን። እንገጣማለን። በነጋ ነው የምናጥበው። ይቺን በቃ ቆሻሻ እንዳይነካቸው ደግሞ ትንሽ ቆየት ብለን እናያለን። በዚህ ነው የሚመገቡት። ቆሻሻ ከየት ነው የሚገባው? ከዚህ ሲጭሩ ማለት ነው። አሁን ስላለው እዛ ነው ነው ግን ንጹህ ነው። ነው ውሃ ንጥፍ ነው። ቅድም ምግቡን በየሁለት ቀኑ እናጥብላቸዋለን ብለው ነበረ። ይሄንን ሳ በየስንት ቀኑ ነው? በነጋ ነው ይሄ የሚታጠበው። በአጃክስ ይታጠባል። በየቀኑ? በየቀኑ ይታጠባል። በጣም ጥሩ ነው። ለዛ ነው በንጽህና ስለያዛችሁት ነው ጫጭቶቹም ጤነኛ የሆኑት ማለት ነው። በጣም ጥሩ ነው። ጫጭቶቹ አስተዳደጋቸው በጣም ደስ ይላል። በጣም አሪፍ ነው። ሞታቸውም በጣም ትንሽ ነው እና እንደሰማሁት እና ስለዚህ አሁን ከዚህ እነዚህ ጫጩቶች እድገታቸው ጥሩ ነው። ግን ከዚህ መሀል ቢታመምባችሁ አንዱ ወይም ሁለቷ ብትታመምባችሁ እንዴት ነበር የምታደርጉ? አሁን እኒህ ዶሮች ከዚህ ውስጥ በሽታ ተለከፋቸው የታመሙትን ሌላ ክፍል ደግሞ አለን። ከዚህ ውስጥ መርጠን እናነሳቸዋለን። እንዴት ነው የምታውቁት መታመማቸውን ከነዚህ ሁላ መሀል ማለት ነው? ከሰገራቸውም ደግሞ እዚህ ሰገራ መጫቻቸው ላይ እዛች ላይ ሰገራቸው ቆቅልላ ከዛ ደግሞ ችላ ይላሉ። እንደ ዝንኞቹ አይበሩም፣ ችላ ሲሉ ከዚህ ውስጥ መርጠን ይዘን እንሄዳለን። በጣም ጥሩ ነው። የታመሙ ጫጭቶችን መለያ ቦታ ሌላ ክፍል አለን ብላችኋል። መኖውን እሳ ከየት ነው የምታመጡት? አሁን እንትኖቹ የምግቡ አለ ወዲያ አሳይሃለሁ። ጫጭቶቹ ጎና አለ። ጆብዬ ዋን ኦፊ ጆባ ጆብ አቤ ነዋሚኒ ጆብ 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 ዋን ኦፊ። ይሄ የመኖ ቦታ ነው። ይሄ ጫጩቶቹ የጫጩቶቹ ክፍል ነው። ይሄ የመኖ ክፍል ያ ያሳየሽኝ የታመሙት የሚገቡበት ነው። ይሄ የታመመበት ነው። ይሄ የመኖ ክፍል ነው። ታለ እሽና ይሄ መኖቸው ነው። ይሄው መኖቸው ነው። ከዚህ ነው የሚመገቡት። ከዚህ ያወጣል መኖቸው። ይሄን ከየት ነው የምታገኙት? ይሄ ዶሮቹ ጋር ነው የመጣልን። ከዶሮቹ ጋር ነው የሚመጣው? ከዶሮቹ ጋር መጣልን። ምን ያህል ይመገባሉ በቀን? በቀን እኛ ጧት ኩባያ ያለው እንግዲህ ያንን ሶስት ሲመገባሉ።
በቀን ሙሉ ቀን እስከ ስንት ማለት በኩንታል በ50 ኪሎ ወይም በሻማ 50 ኪሎ 50 ኪሎ ተመጀመሪያ ቀን ሳይያድጉ በጣም 1 ኪሎ ይሄን አንድ ሻማ ይበቃቸዋል። አሁን ሁለተኛ እየጀመሩ ነው ታደጉ ወዴ? ሁለት ኩንታል ይጨርሳሉ ማለት ነው? አዎ ይጨርሳሉ። አዎ ይጨርሳሉ። አሪፍ በጣም አሪፍ። ረጅም ተማካሪ መጡ መግቡም አብሮ መጣልን ግብርናም እየተባበረን ይሄንን ተዛ መጣለ ማለት ነው። አንድ ላይ አብሮ ከጫጭቶቹ ጋር ነው የመጣው? ተጫጭቶቹ ጋር መጣለን ይሄ እየተመገቡ ነው። አያልቅባችሁም? አሁን እንግዲህ ወደፊትም ለመሰራጨት እየጀመሩ ነው። ደህና አለን። አሁን እኔ ተማማችን ዶሮ ክፍል አሳይሃለሁ። በሽተኞችን ዶሮ አዲያኛን በና አላሳይህ ዘነኛው ክፍል የበሽተኞቹ ዶሮ ያሉበት ቦታ አሳይሃለሁ። ዘዝ እቺ ቤቷ እንደምንታት ነው። ዘውስ እነዚህ በሽተኞችን እዚህ ክፍልን አስቀምጠናል። አሁን ከዛ ላይ ይተን ይዘመጣን እዚህ ቤት ይኸው እንደምንታየው ሁለቶቹን ይዘመጣን እዚህ አስቀምጠናል። ይሄ መመገቢያ መጠጫቸውም አንድ ላይ አብራችሁን ያመጣችሁላቸው? አዎ አዎ። ባተለያዩቸው ምን ችግር አለው? እነዛንኞቹን ይበክሉብናል። ወበታሎ ከዛ ላይ ይተን ይዘመጣን እነዛን ተላላፊ ነው። ተላላፊ ነው። በጣም ጥሩ ነው። መለየታችሁ ጥሩ ነው። በጣም አሪፍ ነው። ስራችሁ ደስ ይላል። እኔ ዛሬ መጥቼ ከእናንተ ጋር ይሄን ልምድ በመካፈሌ በጣም ደስተኛ ነኝ። አሁን ማድረግ ያለባችሁ ሌሎች ያላዩ ሰዎችን ይሄን ልምድ እንዲሰሩት የበኩላችሁን ጥረት ብታደርጉ እኛም ደግሞ ይሄንን ወስደን እናካፈላለን ማለት ነው ይሄን ልምዱ። በጣም አመሰግናለሁ። አሁን መጥተህ ስላየህን እኛ ስለጎበኘ በጣም አመሰግናለሁኝ። በዛው እንዳትጠፋ። እመጣለሁ፣ ችግር የለም። ሌላ ሰው ጨምሬ ነው የምመጣው። እንደውም የቆየንበት ቦታ የእድገት የዶሮ ጫጩት አሳዳጊዎች ማህበር ነው። የዶሮ ጫጩትን ለማሳደግ የሚያስፈልጉ ቅድመ ዝግጅቶች አሉ። መጀመሪያ ዶሮ ስናሳድግ የምንከተላቸው ቅድመ ዝግጅቶች አሉ። ማሟላት የሚገባን ቤቱ መሰራት አለበት። የዶሮ ቤቶች፣ የዶሮ ማሳደጊያ ቤት የሚያገለግል ቤቱ ሲሰራ ደግሞ ለጫጩቶቹ ማሳደጊያ የሚውል አንድ፣ እንደገና የመኖ ማከማቻና የታመሙ ዶሮዎችን ከውስጥ ሲታመሙ ለይተን የምናስቀምጥበት ሌላ ክፍል ቤት ታሳቢ ተደርጎ መሰራት አለበት። ሌላኛው ሁለተኛው ደግሞ ለጫጩቶቹ የተመጣጠነ መኖ ከመኖ ማቀነባበሪያ መኖር አለበት። ለጫጩቶቹ ማለት ነው መቅረብ አለበት መኖ፣ የተመጣጠነ መኖ። ውሃም እንደዛው መጠጫና መመገቢያ እቃቸውም በሶስተኛ ደረጃ ይሄ መሟላት አለበት። ይሄንን ካሟላን በኋላ ሌሎች የውስጥ ክራቴሪያ የምናሟላቸው መስፈርቶች አሉ። ለጫጩቶቹ ጤና እንዲጠበቁና ጫጩቶቹ በጥሩ ሁኔታ እንዲያድጉ ውስጥ የምናሟላቸው ነገሮች አሉ። የመግቢያና በበር መግቢያና መጀመሪያ መግቢያው ላይ የምናስቀምጣቸው ኬሚካል በኬሚካል እንትን ያለ ውሃ ወይም ፎርማሊንም ሊሆን ይችላል ባራኪናም ተጠቅመን እዛ ላይ ሰውየው ሲገባ እግሩን እየረገጠ እንዲገባና ንጽህናው የተጠበቀ እንዲሆን ዶሮዎቹን ከተለያየ በሽታ ከሰው ይዞ ከሚመጣው በሽታ እንዲጠበቁ በዚህ መልኩ ተጠቅመን ዶሮዎችን ማርባት እንችላለን ማለት ነው። ደግሞ የሚያስፈልጋቸው ዶሮዎቹ ከመምጣታቸው በፊት የሚያስፈልጋቸው ሙቀት መስጫ ነው። የሙቀት መስጫ አምፑል አለ፣ ከፍተኛ ኃይል የሚጠይቅ እስከ 200 ዋት የሚጠይቅ አምፑል። እሱን ተጠቅመን ሙቀት እንዲያገኙ ዶሮዎቹ ማለትም ያለ ሙቀት ብርድ ንፋስ ስለሚገላቸው እና እንትን ስለሚላቸው እዛ ላይ ያው ሙቀቱን ተጠቅመን በተለያየ መንገድ በእንደዚህ ጫጩቶቹን እንክብካቤ አድርገን ማሳደግ ይኖርብናል። በስተመጨረሻም እነዚህ ጫጩቶች ሲገቡ ከገቡበት ቀን ጀምሮ በየጊዜው ክትባቱን መውሰድ አለባቸው። ማለት የበሽታ መከላከያቸውን ክትባት መውሰድ አለባቸው። ይህንንም በተግባር ከነዚህ ከተደራጁ ተደራጅተው ከሚሰሩ ሴቶች በተግባር አይቻለሁኝ። ይህ ልምድ ደግሞ ሰፋ ብሎ በሌሎች አርሶ አደሮችም ቢሰራ ብዬ በእኔ በኩል አመሰግናለሁ። ጆብዬ ዋን ኦፍ ዩ